ሰላም ሰላም፣ እንዴት ናችሁ? እንዴት ተኩም ሰዎች? እሺ ዛሬ ይዤላችሁ የመጣሁት ደግሞ ምንድን ነው፣ አንድ ዌብሳይት ቲክቶክ ላይ የተዘዋወራችሁ ነው ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ኦንላይን ቢዝነስ ነው ማለት ነው። ፊያስ 777 ሚል ነው ማለት ነው። እንትኑ ሊንኩን አግኝቼ ሞክረው ነበር። እናም እንደምትመለከቱት ስንገባ በዚህ መልኩ ያስገባናል ማለት ነው። በዚህ መልኩ ሪጅስተር ካረግን በኋላ ሳይን አፕ እናደርጋለን ማለት ነው። ነገር ግን ይህ ይክፈል አይክፈል እርግጠኛ አንሆንበትም ማለት ነው። ወደ ዳሽቦርዱን ብንገባ ደግሞ ሪጅስተር ስናደርግ 50 ብር ይሰጣል ማለት ነው። የተለያዩ ታስኮችም አለ። ዊዝድሮዋ ለማድረግ በባንክ ነው የሚሰራው። ባንክ እዚህ ጋር እንደምታዩት ያስመርጣል ማለት ነው። ባንካችሁ ሙሉ ይላል። በየትኛው ባንክ ነው? ሁለት አይነት ባንክ አለ፣ አቢሲኒያ እና ኮሜርሻል ባንክ ኦፍ ኢትዮጵያ ነው የሚጠቀም ማለት ነው። ነገር ግን ይህ እውነተኛ ሊሆንበት የማይችልበት ዋናው ምክንያት አንደኛ ሪጅስተር ስናደርግ ስልክ ቁጥር እንድናስገብ ይጠይቃል ማለት ነው። ነገር ግን በስልክ ቁጥሩ ኮንፊርሜሽን ምንም አይልክም ማለት ነው። ይህንም ደግሞ አሁን ላሳያችሁ፣ እንዴት ሪጅስተር እያደረግን እንደምንሄድ ላሳያችሁ፣ እንዴት ፌክ እንደሆነ ማለት ነው። እዚ ላይ ወጭ ለማድረግም 100 ብር መድረስ ይኖርብሃል ይላል። ያን ለማድረግ ደግሞ እዚ ጋር ቪአይፒን ማስከፈት አለብህ ይላል ማለት ነው። ነገር ግን ይህን ቪአይፒ ዋን ለማስከፈት 1000 ብር ይጠይቃል ማለት ነው። ቪአይፒ ቱን ለማስከፈት 3000 ብር ይጠይቃል። 6000፣ 10000 እና 30000 ይላል ማለት ነው። ቪአይፒ ፋይፍ ለመድረስ ይህን ስናስከፍት ነው ማለት ነው። ታስኮችን መስራት ትችላላችሁ ሚል ሎጎት ልበልናሆን። እንዴት ሪጅስተር ስታደርጉ አንደኛው ማጭበርበሪያ መሆኑን የምትለዩበትን ማለት ነው። እዚ ላይ አሁን ቱ ሪጅስተር የሚለውን ትነካላችሁ። እዚ ጋር ስልክ ቁጥር አስገባ። እዚ ጋር አንዱን ቁጥር ላስገባ። ይህን ማይሰራ ስልክ ቁጥር ነው ማለት ነው። እዚህ ጋር ቬሪፊኬሽን ኮድ በሊንኩ ስላልገባው ነው። ማለትም ቬሪፋይ ያደረግንበትን አብሮ እሱ እንዴት ድል ናሆን። ለምሳሌ እኔ ቴሌግራም ላይ ባለው ላሳያችሁ ማለት ነው። እዚህ አጋጣሚ ቴሌግራም ቻናል ላይ ቲችኮም ይሰኛል፣ ጆይን በማድረግ የቻናሎችን ቤተሰብ ይሁኑን። እሺ ሪፈራል ስለሚያስፈልግ ነው ማለት ነው። በዚህ መልኩ አሁን እኔ ገብቼ ላሳያችሁ። ነገር ግን ስልክ ቁጥራችን አሁን እዚህ ጋር መመዝገቡ ራሱ ምን እንደሆነ ጠቀሜታው የሚታወቀው ነገር የለም ማለት ነው። ስልክ ቁጥሩን ተጠቅሞ የሚልክልን ቬሪፊኬሽን ወይም ደግሞ አውቶንቲኬሽን ኮድ የለም ማለት ነው። ስለዚህ እዚህ ጋር አሁን ራሱ ቬሪፊኬሽን ልኮናል ማለት ነው። እዚህ ጋር አሁን ስልክ ቁጥር ጽፈል ማለት ነው። ይህ ስልክ ቁጥር አሁን ከረጅም ዓመት በፊት ትጠቀምበት የነበረ ግን የወደቀ ዝግ ነው ማለት ነው። አሁን እሱን ላሳያችሁ። ከዛ ፓስወርድ አስገባ ይላል። ፓስወርዱን አንዴ አስገብቼ ልመለስ። እሺ እንደምትመለከት ፓስወርድ ና አስገብቻል ማለት ነው። ቬሪፊኬሽን እዚህ ጋር እሱ የላከልን ነው የምንጠቀም ማለት ነው። እዚህ ጋር አሁን ጂዩ ፒ ነው የላከልን ማለት ነው። ከዛ ሪጅስተር እናያለን ማለት ነው። እሺ ጋስተ ስለነካን ፎቶን አንዴ እነካለን። ሌላ እስኪመጣ አርፒአር ነው የመጣልን ማለት ነው። አርፒአር የሚለውን ሞልተን እንደገና እንልካለን ማለት ነው። ትክክለኛውን በደንብ የሚታየውን እስኪያመጣልን ማለት ነው። ፎቶውን እየነካን መቀያየር እንችላለን። ነገር ግን ሪጅስተራውን ሳክሰስ ብሏል እንደምትመለከቱት። ሳይን አድርጎ ለመግባት አሁን ላሳያችሁ። እንግዲህ በዚህ መልኩ ስልኬን ካስ እዚህ ጋር አሁን እንደምትመለከቱት የስልክ ቁጥሩ ጠቀሜታ ምንም ነገር የሚያሳየው ነገር የለም ማለት ነው። በዚህ መልኩ አሁን ካስገባን በኋላ አሁን ሪጅስተር ስናደርግ ለዚህኛው አካውንትም 50 ብር ይሰጠናል ማለት ነው። እሺ ፓስወርድ ተሳስተሃል ነው እያለ ያለ ፓስወርድ አንዴ ላስተካ አሁን አስተካክል ያለው መሰለኝ። አንዴ ላስተካክለው ነው። ይኸው እንደምትመለከተው አሁን ፓስወርዱን ከፈትኩት ማለት ነው። አሁን ወደ ዳሽቦርዱ ስንገባ ሆነው 50 ብር ባላንስ ይሰጠናል። ነገር ግን ሌላ ተጨማሪ ታስኮችን ለማግኘት ቪአይፒ ክፈት ይላል። ቪአይፒ ደግሞ ለመክፈት ቅድም እንዳሳየኋችሁ እንደምታዩት ከ1000 ብር ጀምሮ ከኛ ይወስዳል ማለት ነው። ስለዚህ የአፕሊኬሽን እውነተኛ ኦንላይን መስሪያ ሳይሆን ማጭበርበሪያ አፕሊኬሽን ነው ማለት ነው። እናም እንዳትጠቀሙት መክራለሁ ማለት ነው። ዲፖዚት እንዳታደርጉበት
ለማስከፈት አሁን እንደምትመለከቱት ብር ይጠይቃል ማለት ነው። ቪአይፒዋን ክፈል ይላል። በዚህ መልኩ ብር የለህም ነው እያለ ያለ አሁን። ስለዚህ ከኛ ለማጭበርበር እንጂ የሚከፍል ዌብሳይት አይደለም ማለት ነው። ስለዚህ ከእንደዚህ አይነት ዌብሳይቶች እንድትጠነቀቁ ለማለት ያክል የዛሬውም ቪዲዮ ይዤላቸው ያቀረብኩት ማለት ነው። የዛሬ ቪዲዮችን ይህን ይመስል ነበር። ቪዲዮችን ከወደዱ ላይክ እንዲሁም ሸር ማድረግዎን አይርሱ። እንደምትመለከቱት አንድ አይነት ነው ማለት ነው። ነገር ግን አሁንም አንድ ተጨማሪ አሁን ዝም ብዬ እንዲሁ ማላውቀውን ቁጥር በሞላ ራሱ ሪጅስተር ያደርጋል ማለት ነው። ላሳያችሁ ለሳምፕል ያክል አሁንም አንድ ልድገም ና ስለዚህ ስልክ ቁጥር እንደዚህ የሚከፍት ከሆነ በተገኘው ስልክ ቁጥር ይህ ነገር ትክክለኛ አይደለም ማለት ነው። ስለ ዌብሳይቱም እውነተኛነት የሚገልጽ ነገር የለውም ማለት ነው። ዲቨሎፐሩ ማን እንደሆነ ሁሉ አይታወቅም ማለት ነው። ቪአይፒ እነዚህን አሁን ታስኮች ለመስራት ቪአይፒ ያስከፍት ይላል። ቪአይፒ ፋይፍ መድረስ አለብህ፣ ቪአይፒ ፋይፍ መድረስ አለብህ ይላል ማለት ነው። ስለዚህ ምንም ልንሰራበት የምንችለው ነገር አይደለም ማለት ነው። ከመጨረር እንደሚጠበቁበት ነው ይህ ቪዲዮ የሰራላቸው። አሁንም አዲስ ሪጅስተር አድርግና አንድ ዝም ስልክ ቁጥር ያልሆነ ራሱ እስኪን ሞክር አብረን እየሆነ ሪጅስተር የሚያደርግ ከሆነ ሶሪ ችን እንዲሞላልን አሁንም አንዴ በማስፈንጠሪያው ላክ ማለት ነው። ስልክ እዚህ ጋር አሁን ብለን እስኪን ሞክር እዚህ ጋር የሚታየ 3xg ነው ማለት ነው። ፓስወርድ አስገባ ይላል። አሁን ፓስወርድ 23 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
እሺ ዘሩን ነው እንትን እያልን ያለ ዜሮ የልጅ አስጀምርና እሺ እዚህ ጋር ተቀይሯል ማለት ነው። ዩ ኪው አይ እሺ ተሳስተ ያለ ነው። አንድ ያው ነው ኢሜጁን ነክቼ እንዲቀየር ላድርግ ማለት ነው። አርኤኢቪ ሰርች ላድርግ ማለት ነው። ሬጅስተር ልብሎ እንደምትመለከቱት ሳክሰስፉል እያለ ማለት ነው። ስልክ ቁጥር ባለሆነ ሁሉ ይከፍታል እንደማለት ነው። ብያውም ፓስወርዱን እንደቅድሙ ባስገባለት ሳይን አፕ ተደርገናል ማለት ነው። እንደምትመለከቱት አንድ ተከታታይ ቁጥር ነው። ነገር ግን ዳሽቦርዱን ምንም እያመጣልን ነው ማለት ነው። ስለዚህ ማጭበርበሪያ ዌብሳይት ነው እንጂ ትክክለኛ አይደለም የሚለውን ለማሳየት ነው ይዤላቸው የመጣሁት። መልካም ጊዜ። Thank you.